everyone, welcome to Chamber 2. In today's class, we will talk about grade 9 biology. The main topic is reproduction, and we will talk about the types of asexual reproduction. About the general definition of reproduction in today's class. In the previous class, we talked about the reproduction definition and types of reproduction. In today's class, we will talk about types of asexual reproduction ጾታዊ እርባታ የሚባሉትን ታይፓቸውን ለማየት እንሞክራለን ማለት ነው በዛሬው ክላስ። ስለዚህ we will see 5 types of reproduction known as the fission 1. The second is known as fragmentation. The third known as budding. The fourth known as vegetative reproduction or vegetative propagation. In the fifth part, we will talk about the parthenogenesis. These are types of what? Asexual reproduction. We will see the details of each type of reproduction. So in fission, the first known as the asexual reproduction known as fission. In fission, the organism may divide into 2 or more. ኦርጋኒዝሙ በክፍፍል የሚራባ ከሆነ ለሁለት ወይም ደግሞ ከሁለት በላይ ለሆነ ሊራባ ይችላል። ስለዚህ አንድ የነበረ ህዋስ ሁለት ሊሆን ይችላል or else ከሁለት በላይ ሊሆን ይችላል። If the organism divides into 2, it's known as binary fission. If the organism divided more than 2, it's known as multiple fission ብለን እንጠራዋለን ማለት ነው። multiple fission. But almost they are what? Equal parts. ስለዚህ አንድ ኦርጋኒዝም ቢኖረን አንድ ሆቴል ጀስት እንደ አሚባ ያለ ኦርጋኒዝም ቢኖረን ለምሳሌ እኩል ለሁለት ተካፍሎ አንድ የነበረው ሁለት የሚሆን ከሆነ አንድ የነበረው ሁለት የሚሆነው ከሆነ it's ባይናሪ ፊሽን ብለን እንጠራዋለን። or else ከሁለት በላይ ደግሞ ኦርጋኒዝሙ የሚካፈል ከሆነ ከሁለት በላይ ተካፍሎ እያንዳንዱ የራሳቸው የቻው ኦርጋኒዝሞች መሆን ከቻው it's መልቲፕል ፊዥን ብለን እንጠራዋለን ማለት ነው። መልቲፕል ፊዥን ብለን እንጠራዋለን። So in binary fission is common among what? Bacteria, algae, and protozoa. Binary fission ብዙ ጊዜ common የሆነ ምን ላይ ነው ይችላል? ሶስቱ ላይ ባክቴሪያ ላይ፣ አልጌ ላይ እና protozoa it's common happen ያደርጋል ጊዜ ይከማል ነው። In binary fission, the body of the unicellular parent divided by mitosis into what? 2 approximately equal parts. ስለዚህ ባይናሪ ፊዥን የሚያከናውን ከሆነ ኦርጋኒዝሙ በባህሪው ምንድነው? ዩኒሴሉላር ነው። የተገነባው ከአንድ ህዋስ ነው የሚሆነው፣ ባለ አንድ ህዋስ ኦርጋኒዝም ነው የሚሆነው። ስለዚህ ፓሬንት ኦርጋኒዝሙ ፓሬንት ሰው እኩል በሆኑ ቦታዎች ይከፈላል ነው። ኢኳል ፓርትስ each of which grows into what? An individual similar to the parent. ስለዚህ አንድ ኦርጋኒዝም የነበረው ኦርጋኒዝሙ ባለ አንድ ህዋስ ነው። ስለዚህ ወደ ሁለት ይከፈላል። ሁለት ሲከፈል አፕሮክሲሜትሊ እኩል ነው የሚሆነው አንድ። ስለዚህ አንድ የነበረው ኦርጋን ሁለት ይሆናል። እነዚህ ደግሞ መልሰው ሁለት ሲሆኑ ስንት እያለ ሄዳል ማለት ነው? አራት እያለ ሁለት የነበረው አራት እየሆነ ይሄዳሉ ማለት ነው። ሶ in bacteria ለምሳሌ በባክቴሪያ በምናይበት ጊዜ the cell simply divides into what? 2 and each new cell becomes independent organism. አሁን በባክቴሪያ በምናይበት ጊዜ just አንድ የነበረው ባክቴሪያ ሁለት ይሆናል። ይሄም የራሱን ህይወት ይቀጥላል፣ ይሄም የራሱን ህይወት ይቀጥላል። just ይሄን ሲያደርግ ደግሞ ስቴፑን ጠብቆ መልሶ ይራባል በዚህ ማለት ነው። However, before a bacterium divides, the bacterial nucleus is what? Replicated or copied to produce the 2 identical copies so that the daughter cells receive 1 copy each. Look. ስለዚህ ምንድነው ማይቶሲስ ከመከናወኑ በፊት ምን ያደርጋል? ከመከናወኑ በፊት ኒውክሊየሱ the nucleus is what? Replicated. ስለዚህ እዚህ ጋር ለምሳሌ እዚች ውስጥ ኒውክሊየስ ውስጥ ኦርጋኒዝም ውስጥ እቺ መጀመሪያ ምን ማድረግ ይጠበቅባታል ማለት ነው። እቺ መጀመሪያው ነው ራሷን ዱፕሊኬት ኒውክሊየስ መጀመሪያ ዱፕሊኬት ታደርጋል ጀስት እንደ ማይቶሲስ ህግ ማለት ነው። ከዛ በኋላ ነው ሁለት ኦርጋኒዝም የሚሆን። ስለዚህ ራሱን ያባዛል። መጨረሻ ላይ ሲከፈል ይሄ አንዱ ኒውክሊየስ ይዞ አንድ ኦርጋኒዝም ይሆናል፣ ይሄ አንዱ ኒውክሊየስ ይዞ አንድ ኦርጋኒዝም ይሆናል። So alternatively the nucleus of the organism divided repeatedly and each daughter nucleus breaks away together with a small portion of the cytoplasm. ስለዚህ ይሄ አንድ የነበረ ህዋስ ተከፍሎ ሲመጣ ከተወሰነ ሳይቶፕላዝም ከዚህኛው ይዞ ይሄዳል፣ ራሱን ሳይቶፕላዝም ከፍሎ ይሄዳል ነው። ስለዚህ ሳይቶኪኔሲስ የሚከናወነው አንድ ካሪዮኪኔሲስ የሚከናወነው። ካሪዮኪኔሲስ ስንል
ኒኩለሱ ሲከፈል ነው። ሳይቶኪኔሲስ ስንል ደግሞ መጨረሻ ላይ ህዋሱ ሳይቶፕላዝሙ ተካፍሎ ጀስት አንድ የነበር ሁለት ነው ሲለያይ ነው ማለት ነው። ሪዛልቲንግ ዘ ፕሮዳክሽን ኦፍ ሜኒ ዳውተር ሴል። ስለዚህ እነዚህ የራሱን የከፋፈለ ኒኩለሱ እና ሳይቶፕላዝሙ ብዙ ባክቴሪያዎችን ፎርም ያደርጋል፣ ብዙ ኦርጋኒዝም ፎርም ያደርጋል። ዚስ ኢዝ ኮመን አመንግ ሳም ፓራሳይቲክ ፕሮቶዞዋ። ይሄ ባይናሪ ፊዥን በፓራሳይቲክ ፕሮቶዞዋዎችም ላይ ሀፕን ያደርጋል፣ ፕሮቶዞዋዎች ላይ ይታያል ማለት ነው። ፕሮቶዞዋዎች ላይ ይታያል። ፎር ኤግዛምፕል አዘን ኤግዛምፕል ፎር ኤግዛምፕል ማላሪያ ፓራሳይትስ ላይም እንደዚሁ ይሄ የባይናሪ ፊዥን ይታያል ነው። ኦልሶ ሳም ኢንቨርተብሬትስ ሪፕሮዲስ ዋት ስሩ ፊዥን። ስለዚህ በፊዥን አማካኝነት ባክቴሪያዎችን ብለናል፣ አልጌዎችን ብለናል፣ ፕሮቶዞዎችን ሀፕን ያደርጋል ብለናል። ስለዚህ በዚህ መልኩ ሀፕን ያደርጋል ይሄ ፊዥን ማለት ነው። ፊዥኑ ግን ምን ሊሆን ይችላል? ኢት ማይት ቢ ባይናሪ ፊዥን if the organism divides into two. It might be multiple fission if the organism divided more than two. ከሁለት በላይ የሚከፈል ከሆነ ስለሆነስ multiple fission ብለን እንጠራዋለን ማለት ነው። This is the sum of the points regarding binary fission. Let me summarize in diagram what we have talked. So let's see. በዲያግራም ደግሞ ምን እንደሚመስል እንየው እስኪ። በዲያግራም አሁን ያየው ነገር ምን እንደሚመስል እንያቸው ነው። So assume that this is the first cell. Inside the cell it is what? Nucleus. እዚህ ጋር ይኸውልህ ኒኩለስ ትታያቸዋል። ኒኩለስ አለች እዚህ ጋር። እዛ መጀመሪያ ኒኩለሷ ዲቫይድ ታደርጋለች እዚህኛው ጋር እንደምታዩት ኒኩለሷ ዲቫይድ ያደረገ እዚህ ጋር ራሷ እያባዛች ነው። ዘን አፍተር ኒኩለስ ተገነጠለ እዚህ ጋር እዚህ እንደምታዩት ተከናወነ። ስለዚህ መጨረሻ ላይ እንደሚያደርግ ይችን እያጠበበ እየሄደ እዚህ ጋር ብሬክ ያደርጋል ማለት ነው። ስለዚህ this is binary fission in bacteria። በባክቴሪያ ባይናሪ ፊዥን በዚህ መልኩ ይከናወናል። መጀመሪያ ኒኩለሱ ይከፈላል። ይሄ ፕሮሰስ ከጨረሰ ሚዮሲስ ይሄ ከጨረሰ በኋላ መጨረሻ ላይ ሳይቶኪኔሲስ ያከናውንና ይሄ እዚህ ጋር ብሬክ ታደርጋለህ። ስለዚህ ይሄ አንድ ይቻላል ራሱ ይቻላል። ስለዚህ እዚህ ጋር አንድ የነበረው ምን ይሆናል ማለት ነው? ሁለት ይሆናል ማለት ነው። is known as binary ብለው በዚህ መልኩ ነው ማለት ነው። ባይናሪ ፊዥን ነው ይሄ ነው። The second type of asexual reproduction is known as the fragmentation. The fragmentation. It is the fragmentation. The fragmentation. Fragmentation is one of the most common modes of asexual reproduction. One of the most common modes of asexual reproduction. Asexual reproduction ብለን ከምንላቸው ታዋቂ ብለን ከምንላቸው ውስጥ አንደኛው ከባይናሪ ከፊዥን ቀጥሎ reproduction ነው ማለት ነው። Involving the breakdown of parent organism into parts that develop into the whole organism. Fragmentation is observed in what? Fungi. ምን ላይ ሀፕን? fungi, plants, animal and what? algae ላይ ሀፕን ያደርጋል። ፍራግሜንቴሽን የሚታይባቸው ፈንገሶች ላይ መከናወን ይችላል፣ እጽዋቶች ላይ መከናወን ይችላል፣ እንስሳት ላይ መከናወን ይችላል። and also it may happen in algae ላይ ይከናወናል ነው። ለዚህ ምንድነው የሚያደርገው? ፍራግመንት ሲያደርግ ኦርጋኒዝሙ ተገንጥሎ ሌላ ኦርጋኒዝም ይፈጥራል። ፎር ኤግዛምፕል ሌትስ ሲ Spirogyra, the filamentous green algae undergoes fragmentation which results in many filaments. ስፓይሮጊራ የምንለው የአልጌ አይነት ራሱ የተሰነጠቀ አንድ ጊዜ ብዙ ኦርጋኒዝሞችን ሊፈጥር ይችላል። የተሰነጠቀ ማለት ነው። ባይናሪ ከሆነ እኩል ዲቫይድ ነው። ይሄኛው ግን አንድ ኦርጋኒዝም የተሰነጠቀ ጀስት እንደ ጸጉር ወይም ደግሞ እንደ ክር መሰል ተሰንጥቅ ፍራግመንትድ ያደረገ የተሰባበረ ሌሎች ኦርጋኒዝም ሊፈጥር ከሆነ ስለማስ ፍራግሜንቴሽን ብለን እንጠራዋለን ማለት ነው። ይሄ ሲገነጠል የራሱ ይችላል፣ ይሄ ራሱ ይገነጠል፣ ይሄ የራሱ እየተገነጠለ ይፈጥራል ማለት ነው። so each filament grows into what? mature filament። ስለዚህ አዲሶቹ ከዚህ ከተገነጠሉ በኋላ ይሄ ራሱ አንድ ኦርጋኒዝም ይሆናል። የተገነጠለ እያደገ የራሱ የቻለ አንድ ኦርጋኒዝም ይሆናል ማለት ነው። this type of reproduction known as fragmentation which is grouped under asexual reproduction. Let's see figure this concept. Also it happens in multicellular in multicellular animal. Example what? In worms. የፍራግሜንቴሽን ከተክሎች በተጨማሪ ከአልጌዎች በተለየ መልኩ ደግሞ
መልቲሴሉላር አኒማሎች ላይ ባለ ብዙ ህዋሶች ላይ ሀፕን ያደርጋል። እንደ ምሳሌ ወርምስ ላይ ትላትሎች ላይ ቶሎ እያደገ ሲሄድ ጀስት ራሱን ፍራግመንት እየሰነጠቀ ሌላ እንትን ሊፈጥር ይችላል እንደማለት ነው። ጀስት ዲስ ኢዝ ዘ ኮንሴፕት። ብሬክ ኢንቱ ቱ ኦር ዋት ሞር ፓርትስ ሊቆራረጥ ይችላል። ዊች ኢች ፍራግመንት capable of becoming a complete individual። ስለዚህ ይሄ እየተቆረጠ በራሱ እየተቆረጠ እየመጣ አንድ ራሱ የቻለ ኦርጋኒዝም ነው። እያደገ ሲሄድ ጀስት የተቆረጠ ራሱ የቻለ አዲስ ኦርጋኒዝም ሊሆን ይችላል ነው። Many invertebrates can reproduce asexually but simply breaking into two parts and then regenerating the missing part of the fragment። ስለዚህ ብዙ ኢንቨርተብሬቶች ላይ ደግሞ ኢንቨርተብሬት ማለት የጀርባ አጥንት የላቸውም ብለን የምንጠራቸው ናቸው። can reproduce asexually በዚህ ጾታዊ በሆነ መልኩ ይራቡቻል። ለምሳሌ ይሄ አንድ ትል ቢሆን በጣም እያደገ ሲሄድ እዚህ ጋር ይቆርጣል ፓርቱን። ይሄኛው ራሱን አንድ ኦርጋኒዝም ሊሆን ይችላል። ኦር ከዚህ በኩል እያደገ የሚሄድ ከሆነ ለምሳሌ ማለት ይሄ እንደ ትል ወር ማሰብ እናስበው እያረጀ ሲሄድ እዚህ ጋር ሲቆረጥ ይሄኛው ተቆርጦ ራሱ የቻለ ልክ እንደ አዲስ የጎደቱ ክፍል እያሟላ ህይወቱ ሊቀጥል ይችላል ማለት ነው። ሶ fragmentation may also happen in many invertebrates የጀርባ አጥንት የሌላቸው ላይም happen ሊያደርግ ይችላል። just such as what ወር እንደ ትላት የመሳሰሉት ላይም happen ሊያደርግ ይችላል ማለት ነው። let's see in diagram. look the diagram. Fragmentation in what filamentous green አርጊ ባልጊዎች እንዴት እንደሚከናወን እንየው እስኪ ምን እንደሚመስል የሚለውን ነገር ለማየት እንሞክር እስኪ ምንድነው happen የሚያደርገው ነገር የሚለውን look this is the original algae. So this original algae fragmented into what 1 fragment 2 fragment 3. This also what grows and also and while this also grows, this 3 of them becomes individual algae ራሳቸው የሰራው algae ሆናል። ስለዚህ አንድ የነበረው በአንድ ጊዜ 3 4 5 6 ሊሆን ይችላል ማለት this is the concept of fragmentation ልክ ኦርጋኒዝሙ ራሱ ታስታውሱ ከሆነ በፊዥን ላይ ራሱ ኦርጋኒዝሙ ተከፍሎ ነበር። ይሄኛው አጥፍቶ ራሱ ጠፍቶ አንድ የነበር ሁለተኛ እዚህኛው ላይ ግን ራሱ እያለ የተገነጠሉ እየወጡ ከዚህኛው የተሰነጠቁ እየሄዱ ራሳቸውን የቻሉ ኦርጋኒዝሞች ሊሆኑ ይችላሉ ማለት this is what's known as fragmentation, which is grouped under asexual reproduction. The third type of asexual reproduction is budding, is known as budding. The budding is what? The budding, another common type of asexual reproduction is what? Budding. In this mode of reproduction, the organism divides into two unequal parts. Look, if you remember in fission, the organism almost in equal parts divided, whereas budding like it divides into unequal parts. It is common in what? Fungal species. አብዛኛው ደግሞ በድንግ የሚታየው የፈንገስ ዝርያዎች ላይ ነው። and what? in invertebrates የጀርባ አጥንት የሌላቸው እንደነ ትላቶች መሳሰሉት happen ሊያደርግ ይችላል። during the process a bulge forms on the side of the cell. ምን እንደሚደረገው ሴሉ ላይ በልጅ ወይም ደግሞ ልክ እንደ ዲኖ ኪንታሮት የምትመስል እባጭ የምትመስል ነገር ላይ መጀመሪያ ዴቨሎፕ ታደርጋለች። ኪንታሮት የምትመስል ነገር ላይ ዴቨሎፕ ታደርጋለች ማለት ነው። መጀመሪያ ኦርጋኒዝም ይሄ ይባል እዚህኛው አካባቢ ላይ ልክ እንደ ኪንታሮት የምትመስል ጀስት ኪንታሮት ለእናት አንድ ተንታርጎ ነው እንጂ እንደዛ ትልቅ አናት ማለት አይደለም። የምትመስል ጉጥ የምትመስል ነገር በልጅ ዴቨሎፕ ታደርጋለች። ዴቨሎፕ ዘ በልጅ forms and one side of the nucleus divides mitotically. ስለዚህ እዚህ ውስጥ ያለው ኒውክለስ አለው። ይሄ ኒውክለስ ዲቫይድ ያደርጋል። የግድ ኒውክለስ ሁሌ መከናወን አለበት። ኒውክለስ ዲቫይድ ያደርጋል ለማለት ረቃ ለዚህኛው ለበዲንጓ ይሰጠዋል ማለት የተከፈለው ኒውክለስ okay. The nucleus divides mitotically and the bud ultimately detaches itself from the mother. ልክ ኒውክለሱን ከተረከበ በኋላ እቺ ጉጥ የነበረችው ነገር ጋር ያደገች ተገንጥላ ራሷን ችላ ትሄዳለች ማለት ነው። The mother cell, for example, in some fungi such as yeast cells, እርሾ ለምንጠራቸው ላይ a bud develops on the surface of either the yeast cell or the hypha. ራሱ ይስቱ ላይ ወይም ደግሞ የረስቶ ክር መስል ነገሮች ላይ ዴቨሎፕ ታደርጋለች bud እቺ ጉጥ የምትመስል ነገር with the cytoplasm of the bud being continuous with that of the parent cells. ከዛ እዚህኛው ጋር ኮንታክት እንዳለው ይቀጥላል። the nucleus of the parent cell then divide. ኒውክለሱ ዲቫይድ ያደርጋል ከበዱ በኋላ
the nucleus of the parent cell divides, one of the daughter nuclei migrates into the bud. እዚህ ጋር ኒውክሊየስ ዲቫይድ ካደረገ ምን ወደ በዱ ትሄዳለች። ወደ ጉጥ ኪንታሮስ የምትመስሉ ያልኳቸው ጉጣት የምትመስሉ ነገር ጫፍ ጋር ይሄድና ይቀላቀላል ኒውክሊየሱ። and the other remains in the parent cell። አሁንም ፓሬንት ሴል አልተገነጠለም። the budding also occurs commonly in some invertebrates animals such as what ሃይድራ የምንለው ኢንቨርተብሬትስ ላችም የመከናወን እድል አለው በዲንግ ነው። ስለዚህ ምንድነው ሉክ መጀመሪያ ኢሴላ ትኖራለች እዚህ ጋር as you see ኢሴላ በምትኖርበት ጊዜ ምን ታደርጋለች? መጀመሪያ ትንሽ እሷ የሚመስል ጉጥ ነገር እዚህ ጋር ዴቨሎፕ ታደርጋለች። ይሄው እንደምታዩት ከዛ እዚህ ጋር ኒውክሊየስ የሚያደርጋል። እቺ ጉጥ ካደረገች በኋላ ይሄ ነባሩ ኒውክሊየስን ዲቫይድ አድርጎ ለዚህ ይሰጠዋል። ዘን አፍተር ይገነጠላል ማለት ነው። የተገነጠለ ይሄዳል ማለት ነው። ከዛ ይሄኛው ደግሞ በዚሁ ይቀጥላል። ይሄም ራሱ እንደዚህ ዴቨሎፕ እያደረገ ይቀጥላል። መጨረሻ ገንጥሎ ይሰጠዋል። ይሄም እንደዚሁ እያደገ ይሄዳል። ይሄም ይገነጠላል ራሱ። ከዚህ ራሳቸው እያራቡ ይሄዳሉ። this type of reproduction is known as budding, which happens in yeast cells and also some invertebrates such as what hydra የመሳሰሉት የሚከናወን ነው ማለት ነው budding። this is the third type of asexual reproduction. So the other type of asexual reproduction is sporulation. Let's talk about sporulation. Sporulation, the majority of fungi however reproduce asexually as by formation of spores known as sporulation. spores ባለው ደግሞ እነዚህ just ብናኝ የሚመስል ነገር የሚፈጥሩ ናቸው። በተለይ ወደ ከከተማ ውጭ ያሉ አካባቢዎች ላይ ልክ ብናኝ እንደ just ዱቄት የሚመስሉ ብናኝ ያላቸው መራቢያ የሚጠቀሙ ዚያርኖስ sporulation ብለን እንጠራቸዋለን። sporulation which are reproduced by spores, which is a part of asexual reproduction also. spores are dispersed often by air. ብዙ ጊዜ ስፖሮቹ በአየር አማካኝነት ኤር ከረንት ዲስፐርስ ያደርጋሉ። በቀላሉ አየር ስለሚሸከማቸው ከቦታ ቦታ ሊራቡ ይችላሉ። and if they reach a suitable situation they grow new hyphae. ልክ ተስማሚ የሆነ ሁኔታ ሲያገኙ እርጥበት ሲያገኙ አዲስ ኦርጋኒዝም ፈጥሮ ይራባሉ ማለት። ስለዚህ ለምሳሌ ይሄ ፈንጋይ ቢሆን እነዚህ ስፖሮቹ ንፋስ የፈለገ ቦታ ይወስዳቸዋል። ስለዚህ የሚፈልጉት ለምሳሌ እንደነ እርጥበት እንደተሰበሰበ ሲያገኙ ሲመቻቸው ልክ እንደ ዛፍ ያድጋሉ። ራሳቸውን መኖር ይጀምራሉ ማለት ነው። the hyphae suitable situation they grow new hyphae. አዲስ ያው ዛፍ የሚመስል ነገር hyphae ብለን የምንጠራው እዚህ ያላቸው vertical hyphae የሚባለው ይሄ ነው። ይሄ ግንዱ ራስ hyphae ብለን እንጠራዋለን። ይራባሉ። በዚህ መልኩ ራሱን ተክሎ ልክ እንደ ተክል ማደግ ይጀምራል ማለት ነው። at the tip of the hyphae ጫፍ ላይ hyphae ማለት ይሄ ቅርንጫፍና ግንድ የሚመስለው ነገር የፈንገስ ራስ hyphae ብለን እንጠራዋለን። swelling or sporangium is there. እዚህ ጫፋቸው ላይ ምን አለ? ስፖራንጂየም እዚህ ጫፋቸው ላይ ቲፓቸው ላይ ስፖራንጂየም ይባላል። ስፖራንጂየም የሚባለው ክፍል known as spore sacs ፎርም ያደርጋል። ስፖር ሳክስ ማለት ይሄ ብናኙ ቆጥሮ የሚል ሳክስ ማለት ከረጢት ማለት ነው። የብናኝ ከረጢቶችን ጫፋቸው ላይ ይዘው ይገኛሉ ማለት ነው። Penicillium and mucor are examples of molds fungi that grow or decaying food or what vegetable matters. እነዚህ አትክልቶች እንዲበሰበሱ የሚያደርጉ የበሰበሰ ምግቦች ላይ እንዲገኙ የምናደርጋቸው አትክልቶች ፍራፍሬዎች እንዲበሰበሱ የሚያደርጉ what they are fungus such as penicillium and what mucor are examples of molds. ሻጋታ ዝርያዎች ናቸው። እንደ ፈንጋይ ስር የሚመደቡ ናቸው። that grow or decaying or reproduce what through spores. ስለዚህ በዚህ መልኩ የሚራቡ አሉ። ይሄ ስፖሩሌሽን ብንጠራዋለን። ስለዚህ አንዳንድ አሁን ብርቱካን ከዛችሁት በኋላ ቤት ይበሰብሳል ሻገት ምናምን ብላል አይደል? በስብሷል ስንል ላይ ላይ ስፖር ነበረው ማለት ነው። ስፖሮቹ ሲሆን ምቾት ሲያገኙ ብርቱካኑ ወይ ደግሞ ሙዙ እንዲበሰብስ ያደርጉታል ማለት ነው። this is known as the fungi. ይሄ የፈንጋይ ዝርያ ነው። እንደምታዩት የፈንጋይ ዝርያ ነው። በስፖር የሚራቡ ናቸው እነዚህ ማለት ነው። እነዚህ ስፖራቸው ይሄ እነዚህ በያይላሽን ናቸው። ብናዩ ተስማሚ ሁኔታ ሲያገኝ ማለት ጀርሜት ያደርጋል። መጀመሪያ ይሄ መደበኛ asexual reproduction in fungi by sporulation በስፖር አማካኝነት ልክ ይሄ ፈንገሶቹ እንደ ዛፍ ናቸው። ይሄ ሰርፌስ ሃይፌ ይባላል። እንደ ስር ነው። ቨርቲካል ሃይፌ ይሄ ቋሚ ግንድ ነው። ኮንዶፎርስ በመጨረሻ እነዚህ ስፖሮች እንዲመርቱ ግንዶች ቅርንጫፎች ናቸው። ዋናው ሀፕል የሚያደርገው እዚህ ጫፋቸው ላይ ምን አላቸው? ስፖራንጂየም አላቸው። ስፖራንጂየም ማለት ስፖር ፕሮዲዩስ የሚያደርግ ወይም ስፖር ሳክስ አላቸው። ስለዚህ ብናኝ ሆኖ ይበትኑታል።
አየር እየተሸከሙ የተለያየ አካባቢ ወስደዋል። ስለዚህ ምቹ ሁኔታ ሲያገኝ ጀርሚኔት ያደርጋሉ። ጀርሚኔት ያደርጋሉ። ስለዚህ ምን ያደርጋሉ? ያድጋሉ። ጀስት ማይሲሊየም ብለን የምንጠራው እንደ ስር የመሰለ ነገር የኛው ሃይፌ ግንድ መሰል ሃይፌ እንለዋለን። መሬት ለመሬት ደግሞ ልክ ወይ እንጀራው ላይ ወይ አትክልቱ ላይ ደግሞ እንደ ስር የሚበቅልበት ሲሆናስ ማይሲሊየም ብለን እንጠራዋለን። ጀስት በዚህ መልኩ ይራባሉ። ስለዚህ ስፖሮቹ ፈለጉበት ቦታ ከሄዱ በኋላ ምቹ ሁኔታ ሲያገኙ ይራባሉ ማለት ነው። So the fourth type of asexual reproduction known as vegetative propagation or reproduction ለምንጠራው ነው። Vegetative propagation is a method of asexual reproduction in plant structures with lateral meristems such as roots, stems, buds, and leaves gives rise to the new self-supporting individual. Vegetative propagation ማለት ተክሎች ዘርን ሳይሆን በስራቸው አማካኝነት ኦር በግንዳቸው አማካኝነት ኦር ጉንቁል ብለን በምንጠራት ወይም ደግሞ የተክሎቹ ላይ ትንሽ እንቡጥ የምትመስል ነገር በመጠቀም ኦር እርስ ቅጠላቸውን በመጠቀም የሚራቡ ከሆነና አዲስ ኦርጋኒዝም የሚፈጥሩልን ከሆነ ነው አስ ቬጂታቲቭ ፕሮፓጌሽን ብለን እንጠራዋለን። ቬጂታቲቭ ፕሮፓጌሽን the following are types of vegetative propagation. Vegetative propagation ደግሞ እነማን ናቸው ብለን ስለማየት እንሞክራለን። the first known as the natural vegetative propagation ብለን የምንጠራቸው እነማን ናቸው? ተፈጥሯዊ የተክሎች በተክል ክፍል የመራባት ሂደት ማለት ነው። the first known as stolons or known as runners የሚባሉት ናቸው። stolon or runners ናቸው። እነዚህም በቬጂታቲቭ ፕሮፓጌሽን ስም ያሉ ናቸው ማለት ነው። the runners originating from auxiliary bud in the lower portion of the plant and grow along the surface of the soil. እነዚህ ማለት ነው runners originating from auxiliary bud in the lower portion of the plant አፈር ውስጥ ከሚገኘው ከታችኛው ክፍላቸው የሚነሳ of the plant and grow along the surface of the soil ከዛ በኋላ ከአፈር ውጭ ወጥተው የሚያድጉ ኮንስ ነው as runners ወይም ደግሞ stolons ብለን እንጠራቸዋለን። ግን the cultivated strawberry ለምሳሌ ይሄ የስትሮበሪ እንጆሪ ማለት ነው። for example the leaves, flowers and roots are produced at every other node on the runner. ይሄ መሬት ለመሬት ላይ የሚሄዱት ልክ እንደ ማለት የሳር አይነት ሳርዶ የሚባል ሳር አይነት አለ። ለምሳሌ መሬት ለመሬት የሚሽከረከር የሚሄድ ከመሬት በታች የሚሄደው በእያንዳንዱ ሮድ ላይ ውስጥ አፈር ውስጥ ካልተቀብሮ ካለው ውስጥ እያንዳንዱ ምን አለው የራሱ ሊቭስ አለው flowers አለው and also roots አለው are produced at every other node or the runner. ስለዚህ አሁን ለምሳሌ ሳርዶ የሚባለው እንደዚህ ይሄ መሬት ይሆን እንደዚህ መሬት ይሆን መሬት ለመሬት ተሳበ ነው የሚሄደው። ስለዚህ አንዳንድ ቦታ ስር አለው እዚህም ላይ ስር ይኖረዋል እዚህም ላይ ስር ይኖረዋል ላይ ስር ይኖረዋል። አንዳንድ ሳሮች እዛው መሬት ላይ ሳይነሱ እዚህም ላይ የራሱ ቅጠል ሊቭስ ይኖረዋል። ይሄኛው እዚህ ላይ የራሱ ይኖረዋል። እዚህኛው መሬት የተገናኘበት የራሱ ቅጠል ይኖረዋል። እዚህ የተገናኘበት የራሱ ስር ሊቭ ይኖረዋል። ስለዚህ አርማስ ሩነርስ ብለን የምንጠራቸው እነዚህ ነው ማለት ነው። just beyond each second node ከእያንዳንዱ ኖድ በኋላ the tip of the runner turns up and becomes what thickened ይወፍራል ነው። just beyond each second node ከእያንዳንዱ ከሁለተኛ ኖድ በኋላ just thickened ይሆናል። this thickened portion produces first adventitious roots and then new shoot. ስለዚህ ለምሳሌ ይሄ መሬት ነው ብለን ብናስብ ሩነሮቹ እንደዚህ ሳርዶ የሚመስሉ ነገሮች ለምሳሌ እስኪ ቢያድጉ ብለን እናስብና እንደዚህ እያደጉ ብለን እናስብ። እስኪ አንድ ሌትስ ሚ show some features ልክ እንደዚህ እያደገ እዚህ ጋር ኖድ አለው። ኖድ ማለት ጀስት አገዳ ሽንኮራ አገዳ ካወቃችሁ ቀልጥም ብለን እንደምንጠራው ማለት ነው። እያንዳንዳቸው እዚህ ጋር ከዚህ ያለችው አንድ ኖድ እንጠራታለን። ስለዚህ እያንዳንዱ ኖድ ላይ እዚህ ከዚህ ያለችው አንድ ኖድ ብለን እንጠራታለን። እቺ አንድ ኖድ ናት። እቺኛው አንድ ኖድ ናት። በየእንትኑ መሬቱ እየነካ ይነሳል ማለት ነው። መሬቱ እየነካ ሲነሳ ያለውን ይሄ ከዚህ ያለውን አንድ ኖድ ብለን እንጠራዋለን። በእያንዳንዱ ኖድ ላይ ምን አለ አድቬንቲቲየስ ሩትስ ይኖረዋል ማለት ነው። ከዚህ ጋር ሲደርስ አድቬንቲቲየስ ሩት ይኖረዋል። እዚህኛው ኖድ ላይ እንደዚህ አድቬንቲቲየስ ሩት ይኖረዋል። በየኖዱ ላይ አድቬንቲቲየስ ሩትስ ይኖረዋል ነው። and then the new shoot that continues to run እዚህ ጋር ልክ ይሄ ጋር እዚህ ጋር ሰጀም እዚህ ጋር የራሳቸው ደግሞ ላይ ሹት ሲስተም ይኖራቸዋል ማለት ነው። ወደ ላይ ደግሞ የሚሄድ ሹት ሲስተም ይኖራቸዋል። ሹት ሲስተም ሲል just as a leaf ይኖራቸዋል ቅጠል ምናምን ይኖራቸዋል ማለት ነው። this a complete plant may develop and take root at the node
እዚህ ጋር ያለው ይሄ አሁን እዚህ ጋር ብትቆርጡት ራሱ ያድጋል። በቃ ይሄ ራሱ ይቻላል እዚህ ጋር ስላለው ያው ስለዚህ ጋር ያለውን ቦታ ብትቆርጡለት ይሄ ራሱ ይኖር ይቀጥላል። እዚህ ጋር ያለውን ብትቆርጡት ይሄ ራሱ ይኖር ይቀጥላል ማለት ነው። ታይም ባይ ፉድ እሺ thus a complete plant may develop and take root as the node nourished for the time by food sent from the parent plant through the stolon ስለዚህ ከዋናው የነበረው እንትን እየገነጠለ እናስቀረው የራሳቸው ፈሰር እና ሹት ሲስተም ፈሰር ራሳቸው ምግብ ያዘጋጃል ነው። eventually the stolon dries up and withers ዋናው ስቶለን የመጀመሪያው ላይ የሚያደርገው አርጅቶ ይወደርቃ ሲደርቅ ይሄኛው ራሱ ኑሮ እየቀጠለ ይሄዳል ማለት ነው። living an independent daughter plant growing a short distance away from the parent ስለዚህ ራሱ እየገነጠለ ይሄ እየደረቀ ሲል ዋናው እየደረቀ ሲል እነዚህኞቹ እንዳዲስ ኑሯቸው እየቀጠሉ ይተራቡ ይሄኛው በዚህ መልኩ ላይ ይሄዳል በዚህ ይሄኛው በዚህ ሌላው ይሄዳል ይሄኛው በራሱ እንዲያደርግ ይሄዳል። ስለዚህ ኦልዱ እየደረቀ መጨረሻ የሚያደርጋል ዊዘር ሲያደርግ ይደርቃል። living an independent daughter plant growing a short distance away from the parent ከነበረው ኦርጋኒዝም ከፓሬንቱ ላይ ከምንጠራው በቅርበት ሌላ እየተራባ መሬቱን እየወረረው ይሄዳል ማለት this is the type of asexual reproduction known as stolons or runners which are found under natural vegetation propagation which is part of asexual reproduction. You have to recall this point. So the other point that we'll talk is what rhizome. The rhizomes in many plants horizontal shoots. Look, horizontal shoots arise from the lateral buds near the stem base. The stem base and grow under the ground. ይህ ምን ማለት መሰላችሁ? ሆሪዞንታል ሹት ይኖራቸዋል። ሆሪዞንታል ሹት ማለት የተጋደመ ሹት ሲስተም አላቸው ወይም ከአፈር ላይ ያለ ክፍል አላቸው። horizontal shoots arise from lateral buds near the stem base and grow under the ground. አፈር ውስጥ ካለው ግንድ ውስጥ ምን ያደርጋል? ላተራል በዶች ዴቨሎፕ ያደርጋሉ። ሉክ ይሄ ስቶለን ይታያቸዋል። እዚያው መሬት ላይ ሄደው ስቶለን ብለን እንጠራዋለን። ይሄ ስቶለን ነው። ሉክ እዚህ ጋር የራሱ ቁጥር ያለው ውስጥ የስቶለኑ ይመጣና እዚህ ጋር ይኸውላችሁ እዚህ ሲደርስ ሌላ አዲስ ተክል ይሰጣል። እዚህኛው ደግሞ ውስጥ መጥቶ እዚህ ጋር ሲደርስ ደግሞ የራሱን ስር ይዛል። ልክ መጀመሪያ አልተገነጠለም ከዚህ ታይ ከዋናው ጋር አልተገነጠለም። ውስጥ የመጣው ይሄ ስቶለን ብለን የምንጠራው ይሄ ውስጥ አፈር ላይ የሚሄደው ነው። እዚህ ጋር ሲደርስ የራሱን ሹት ሲስተም ዴቨሎፕ ያደርጋል። ይሄኛው የራሱን ሩት ዴቨሎፕ ያደርጋል። ስለዚህ ጋር አዲስ ሹት ሲስተም ያወጣል። ይሄው ራሱን ችሎ ስለዚህ እዚህ አንድ የነበረው መልሶ አዲስ ተክል እዚህ ጋር ይፈጥራል ማለት ይሄም እንደዚህ ያለ ማለት አሁን ይሄ ስለሆነ እንጂ ማለት ስለሆነ በየቦታው እንደዚህ ብቅ እያደረገ ይቀጥላል ማለት ነው። ከተወሰነ ጊዜ በኋላ ከዚህ እየገነጠለ ራሱ ይሄ ራሱ የቻለ ተክል ይሆናል። ራሱ እያራባ አፈር ለውስጥ ይሄዳል ማለት ነው። so such underground horizontal stems are called rhizomes. ስለዚህ ራይዞሞች ምንድነው እንባል አንደርግራውንድ ዋት ስቴም ናቸው ማለት አንደ ከአፈር ውስጥ የሚገኙ ስቴሞች ናቸው። ልክ ይሄ ስቴም ነው። አሁን ይታያቸዋል። የራሱ እዚህ ጋር እያሳደገ ይሄዳል። እነዚህ ስቴም ናቸው። አንደርግራውንድ ተቆፍረው ከውጭ ስለሚታዩ ተደርጎ እንጂ ጀስት እንደነ ዝንጅብል አሁን ዘሶች ቤት ታያላችሁ አይደል? ዘሴም ፋሽን ዝንጅብል ባሉ እንደዚህ ያለ ባህሪ ነው ያለው። አፈር ላፈር የተቆፈረ የሚወጣው እንደዛ አፈር ውስጥ ነው ግንዱ ያለው። እሺ such underground horizontal stems are called rhizomes. አፈር ውስጥ ያሉ ስቴሞች they are known as rhizome ብለን እንጠራቸዋለን። as the nodes of the rhizome ራይዞሞቹ በሚገናኙበት ቦታ ልክ እዚህ ጋር ዲያግራም እንደምታዩት ምን ያለ as the nodes of the rhizome there are what buds ልክ እንደዚህ እንቡጥ የሆኑ ሊበቅሉ የሚችሉ ጉጣት የሚመስሉ ትንሽ ነገሮች ይታያሉ። which may develop to produce shoots above the ground. ስለዚህ ከመሬት ውጭ እንደዚህ ሹት አፈር ውስጥ አሁን እንደዚህ ተቆፍሮ ሲወጡ እንዲታያቸው እንጂ ከአፈር ውስጥ ሲወጡ በዚህ መልኩ ያሳድጋሉ ማለት ነው። እያደጉ ይሄ ራሱ የቻለ አንድ ተክል ይሆናል። የራሱ የቻለ አንድ ተክል ይሆናል ማለት ነው። the shoot became independent plant when the connecting rhizome dies. እሱ የተያዘው ራይዞሙ እዚህ ጋር ለምሳሌ እንደዚህ ይታያቸዋል። አንድ ነው እዚህ ውስጥ ያለው ይሄ አንድ ራይዞም ነው ግን ብዙ ጫፎች ይታያቸዋል። ስለዚህ ይሄ ራሱ ማደግ ከጀመረ በኋላ ይሄኛው ሲሞት እነዚህኛው ራሳቸው ህይወት ይቀጥላሉ። ሴም ፋሽን ይቀጥላሉ ማለት ነው። many grasses propagated by what rhizomes. the calf grass 4.6 እዚህ ጋር የምታዩት ሳሮች is good ኤግዛምፕሎች ናቸው። propagated by what በራይዞም ከሚራቡ ውስጥ ይወሰዳሉ ማለት ነው። so the other known as the corms which are also under natural vegetative propagation. corms are similar to what rhizomes ከራይዞም ጋር ተመሳሳይ ናቸው except they are more rounded and fresh የሚለዩት ከራይዞሞች
ልክ እንደ ሽንኩርት የሚመስል ብዙ ስጋማ ነገር ስላላቸውና ሞር ራውንድ ቅርጻቸውም ክብ ስለሆነ ሰች አስዋት ግላዲዮልስ ስለዚህ እንደነ በተለምዶ የጅብ ሽንኩርት ብለው የሚጠሩት እንደ ነጭ ሽንኩርት የመሳሰሉ ክብና ብዙ ስጋማ ፓርት ያላቸው ስለሆኑ ናቸው እንጂ ተመሳሳይ ናቸው። ኮርምስ ከራይዞማ ተመሳሳይ ናቸው። ኮርምስ contain stored food that enables some plants to survive the winter። ኮርሞች ደግሞ ያባህሪያቸው ምንድነው? ስቶርድ ፉድ ናቸው። ለምሳሌ ሽንኩርት የምናየው ውስጡ ስቶርድ ፉድ ነው። ሽንኩርት አሁን እኛ ወጥ ሰራበት አይደለም፣ ስቶርድ የሆነ ፉድ ነው በውስጡ የያዘው ማለት ነው። በኮርማቸውም ኮርምስ በመሆን በጣም የሚራቡም አሉ። which also grouped under natural vegetative propagation። ቱበርስ የአዘር ቱበርስ are modified stems። ቱበርስ ደግሞ ምንድን ናቸው? they are what modified stems ናቸው። that may store what starch ስቶር የሚያደርጉበት ነው። as seen in potato ድንችም አሁን ቱበርስ ላይ የሚመደቡት። ቱበርስ arise as swollen ends of the stolons። they are also known as swollen end of stolons። የግንዳቸው ኢንድ ነው መጨረሻ ያበጠ መጨረሻ ነው መያዝ እንችላለን። and contain many adventitious or unusual buds ይይዝ ይችላል። if the tubers are left in the ground or transplanted the buds will produce shoots። እነዚህ ቲዩበር ብለን ድንች ያሰሩ ደግሞ አፍርስ የሚቆዩ ይራባሉ። ይህም አንዱ የመራቢያ መንገድ ነው ማለት ነው። asexual reproduction ነው። the other bulbs a bulb which is a bulb which functions as underground storage unit is modification of an stem also ይህም stem modification ነው። that has the appearance of enlarged fleshy leaves emerging from the stem or surrounding the base of the stem። ይህም stem ነው modified stem ነው ይሄኛው ማለት ነው። modified stem so these are asexual reproduction with tuber and bulb. You can refer the pictures. Here is stem. Is onion. That's as a bulb. These are the tubers. So next class we'll talk about artificial vegetative propagation. Until then, have a nice time.